reaction video no ምን እንግዲህ I don't know እና ያው እስከ ሰበሰራ ነው ቪዲዮ በሱ reaction እናረግኝ መጣ ነው ወይ ገባችንን ሸነጥ ሸነጥ መጥ ያረግነበት በርግጥ ሁሉ ሳምሪ ነው ያለው thank you funny ያላችሁ አላችሁ more ለሳምሪ ነው እንት ያላችሁ እኔም ያው ለሳምሪ ነው ያከስኩት more እኔ ከሷ በልጣለሁ ይያ አይደለም እስከዛ ወደ ቢታምረሻል እንጂ ቪዲዮ ላይ ግን እበልጣለሁ ስትል ነበር ያማ ለሆነ ነው አምጪ ስበለጣለሁ ላለው እና በለጣለሁ ያልኩ ራሴን እንት ልበል ያቄቪቲም ግን ሞክሬ የተወሰነ ያው እናንተ ማስተታችሁን ስላየው አሪፍ ነው ብላችኋል እኔ ያው ከሺ እስከ ቻለው ድረስ ተንቀሳቅሻለሁ ያው እንግዲህ ምንም ማድረግ አይቻልም ሳምሪ ደግሞ በጣም አጨብጭቤ ይችላል በጣም ነው ትንሽ ወንበሩ ሲጥ ይያለ ነው እሺ እንደ ችግሩ እኔ ሲንከሳቀስ ያቆን ለንጠኛ ለዛ ነው እና በሱ ሪአክሽን እናደርግ ነው እናንተንም ኮሜንት አይተናል በዛ እሱንም እንትላለን እስከሰውንም አብረንኛ ሪአክሽን እናደርጋለን ማል ማል ላይ እንደተፈጠረም በማል እናወራለን ለምን እኔ አመሰሰው በብዛት ነው በራሳችን ቪዲዮ ዳይሬክሽን ነው ያረጉስ ካን አላየው ነይከና በራሳችን ቪዲዮ ላይ ሪአክሽን እናደርግበት ልቁ ምክንያት አንድ በብዛት ሰው ራሱ የሆነ ነገር ከሰራ በኋላ ቁጭ ብሎ ራሱን ማየት አንድ ጥሩ ነው ብዬ ስለማስብ ነው ለደሞ በብዛት ቪዲዮ ላይ ኤዲቲንግ የሚባል ነገር አለ ኤዲቲንግ ማለት የሆነ ነገርሽ በቃ አንሳሌ የሚቆረጥ ነገር የሆነ በቃላ ወይ ደሞ ሰዓትን ለማመጣጠን አንዳንዶች ሁሉንም ማስገባት ይችላል አሁንኛ እዛ እንዳለ ይደን የጨፈንበት ነገር ላይ ሁሉንም ማስገባት እንችላለን ግን ለእናንተ እንዳይበዛባችሁናም ነገር 10 11 ደቂቃም ቢሆን ቆራርጠን እናስቀምጠን እንለቅላችኋለን ማለት ነው እና ግን እኛ የቆረጥነው ነገር ግን ደሞ ይበልጥ ብናስገባው ነው ይበልጥ ደስ የሚል ነገር ነበርና ያንን ራሱ ለማውራት ምን እንደተፈጠረ ቪዛ ቪዲዮ ላይ ለመናገር አሱ ደስ ይላል ወይ ስላሰብኩ ነው በራሳችን ቪዲዮ ሪአክሽን እናደርገው ማለት ነው እና ያን ቪዲዮ እስከሰው ቪዲዮ ደግሞ ያው ውድለስ ነው የለቀቀነው እና የለቀቀንላችሁ ግን ያ ቪዲዮ የተሰራው ገና ለገና ሰዓት ነው እኔ ራሴ ኤክስፕሌን ማድረግ አለብን ምክንያቱም በብዛት ዴስ ካውን እናንተ ጋር እንዴት ነው ባል ነው ማለት ስለተባለ ኖ አንዳንድ የሚሰሩ ቪዲዮዎች በጣም ቆይቶ የተሰሩ ሆኖ ዛሬ የሚለቅ ሰው አለ ላይክ ሁሉ ነገር ፍሬሽ አይደለም የቆየ ነው ዘን ይለገና የገና ሰዓት ዘን ይገና ዛፉን ማስገብተን ከዚህ በኋላ ደግሞ ገና ዛፍ እንደምናስገባ ያው ሶሪ እስከዛሬ ማስገብተን ላይያችሁ በጠቅላላ ይቅርታ እንጠይቃለን ማንኛውም ሰው አውቆ ሆነ ሳያውቅ እንሳሳታለን እኛ ደግሞ እስከዛሬ ያው ያደረግነው ነገር እኛ ደግሞ ተምረናል ካባቶቻችን ያ ነገር ኢትዮጵያን ባል እንደማይወክልና የኛን ሃይማኖት እንደማይፈቅድ ስላወቀን ከዚህ በኋላኛ የገና ባል ዛፍኛ ጋር አይገባም ክርስማስ ባል ጋር ካልላስ ከባነው እግዚአብሔር አጥያታችን ይቅር ይበለን ሳላቀም ሆነን አውቀን ይሰራ ማለት ተቅር ይበለን አይደለም እና እዛ ቪዲዮ ላይ ያያችሁ ተቆየ ስለሆነ ነው ማንንም ሰው ከስተቱ ይማራል ስለዚህ በቀጣይ አመት ደግሞ ይሄን ክርስማስ እንግዲህ ተክለኛውን የገናን ክርስማስ እናከብራለን እንጂ የነጮቹን ነበር የነጮቹ ሰና ክርስማስ ወጣጋለ ሌላ አንተን ስላለው ብቻ እኛ ከዘማነና ከተማነው ነገር አንጻር ያን ነገር እኛ ተተናዋል በሃይማኖት አንጻር ነው ማለት ነው በሃይማኖት አንጻር ያን ነገር ለርግጠኛም እንኳን አንዳንድ አንዳንድ ሰዎች እንደዚህ ቪዲዮ ላይ የሚሰሩ ሰዎች ለተመልካችም ሌላም ነገር እናስተምራለን ገባሽ ጥሩ መልኩ ያስተምራለን ባንዴ ያ እንሰሳታለን ከኛ ብዙ ነገር ታያለህ በቃ እናርጋዋል እኛም ሁሉም ሰው ባንዴ እንዲያየ ነው ያ ግን አሁንኛ ከስተታችን ተመረናል ያ ማለት በቃ ሰው ሁሉ እንደዛ ሲል ምንድነው ነገር እነቱም በስተጀርባ ያለው ነገር ምንድነው ብለን ስናይ ያ ለክርስቲያን ሃይማኖት የማይሆን ነገር ስለሆነ ተተናል ያ ነገር ተተናል ወደ ሪአክሽኑ ንግባ ሶሪ በጣም ዝጋውራንባቸው ሪአክሽን ቪዲዮ አሁን ይቀጥላል እና ደስ የሚል ፓርት ከት የተደረገበት ወይ ደግሞ ሚክስ ተደርጎ ያስገባበትን ፓርት ደግሞ ምን እንደተፈጠረ ራስን እንነግራቸዋለን ደስ የሚል ነገር ስለተፈጠረ ነው ኢቭን እንኳን ኦሪጅናል እናሳያቸው እንደሆነ ፓርት ላይ እንደተፈጠረ ነው ደስ ይላል ድሮ ትዝ ካላችሁ ማለት ደህና ናችሁ ወይ ዛሬ ስንላችሁ ይመጣ ነው እንግዲህ መቀነት አቋና በጣም ከባድ ነው አጭር ያ ለተራ ይገባል መቀነቴን እንደሰርቀ ሀ አንቺ ፍሪ ተጠቅቂ
እና አንዳንድ ደግሞ ኮሜንት ላይ አየሁት የሳምቢ ምንድነው ሌላ አበሻ ልብስ ምን በሽ ያሉ አሉ። ያ አበሻ ልብስ ሁለት አበሻ ልብስ ነው ያላት። እኔም እንደዛው ነው አበሻ ልብስ ያለኝ። በርግጥ ሌላ አበሻ ልብስ ማሰራት አቅቶን አይደለም ግን በአንድ በኩል በቃ ልብሳችሁ ይበዛል ቁምሳጥን ውስጥ አሁን ለምሳሌ ይበዛል ታው ላይ አበሻ ቀሚስ የምታረገው ላይ ሁሌም የምታረገው ነገር አይደለም ነው ሳይሆን በአሁን ሰዓት ባዩት እስካሁን ባዩት አንጻር በቃ ቦታ የለንም ለልብስ አብሶ ለአበሻ ቀሚስ አበሻ ቀሚስ ማጠቃለያ በጣም ብዙ ቦታ ይዛል ቦታም ይዛል በጣም እንዳይጨማደድ እንትን ስለሚል ሁለት ራሱ በቂ ነው ያስባለሁ ግን ቀስ ብላ ደግሞ ሌላ ትቀይራለች ግን እድሜ ለመስኪ እድሜ ለመስኪ ደግሞ ይሄንን ያው የምታዩት ልብስ ይሰጣችሁ እኔ ራሱ እድሜ ለመስኪ ባሉ እንጂ የለኝም ነበር አበሻ ቀሚስ ያ እሳት ውስጥ ታመልኩ ይሰጣችሁ እዚህ ሀገር አይመቻችሁም በእርግጥ ሁሌ አበሻ ቀሚስ መልበሳችሁ ሀገራችሁ ግን ብዙ እንትን ታደርጋላችሁ በጣም ይሞቃል አበሻ ቀሚስ መረዳት አለባችሁ ያው ለዚህ ሰዓት ነው የምለብሰው ገባ ለበዓል ካልሆነ በቀር ለዛ ነው ብዙ አበሻ ቀሚስ ለእንደሌሎቹ የለኝም በበኩሌ ማለት ሲያቆና ላስቲ ራይደር ላስቲ እንዴት እንደጨፈረ ታቃላችሁ እኔ በደንብ ብቻ እንደጨፈርኩ ታቃላችሁ እሺ እናንቺ በፊሎ ነው ወራለት ማለት ሳምንት አስመት ካለ ይሄ ነው ጉ ባጨፍሪቅ አንድ ሳምንት አስመት ኖ በሱማ አልችልም በሌላ ነገር አያያችሁ እንደማልችልም ታቃላችሁ ግን አይ እንደምሰል ስለሰል እሺ አልስማት ከተሽነፈ ግን ማን የሚደኛ እነሱ እሺ ይወጣችሁ ሳምሪ ካላችሁ ይቆጠራል እሺ እኔ ልጅ እና ሳምፈልጋለሁ ሲቀጥልም አሸነፋለሁ ታውቃለህ እዚህ ጋር ግን እምትሸነፍ መስሏት ነበር ነው ለምን ደግሞ ፋይ እንዳትሉ እውነታው ፍረዱ አዎ እኔ እዚህ ጋር እውነቴን ነው ያልኩት አንዳንዶች ላይ ግን እችላለሁ በቃ እኔ በራሴ ኮንፊደንስ ያለኝ ሰው ነኝ አልችልም ማለት አልፈልግም እችላለሁ ነገር እችላለሁ ብዬ ነው ማለት የምፈልገው ማንንም ይማንም ግን ያ ነገር አንደ እንደ ጉሬ ቆጥረና አንዳንዶች በህል እንደው በቃ ፋኒ ነው ይላል እኔ ደስ ይለኛል ፋኒ ነው እኔም እኮ ኦኬ እኔ እና ስተቃራሪ ነው ባለቤቴ ነው ግን ደስ ይለኛል ግን አንዴ እኔ ማንቺ ከኔ በለጠ ጎበዝ እንደሆንሽ ያወቅኩ ነው እኔም እስከሳ ሲጀምር በጣም ራሴ የሁሉም ሰው እኮ ተሰጠው ይስነው እስከሳ በጣበቃ ለኔ ትከሺ አይመጣልም በስራት እንደ ትክክለ እስከሳ እንደሚሰሩ ሰዎች አላ ለሰልጣኞች አይመጣልም እኔም እኮ አይመጣልኝም እንደ ነጭ በሉኝ በቃ እንደ ነጭ አልችልበትም በደምና ያ ግን ያቀመኝ ሞክር ያለው እናንተ ማስተታችሁ ነጪ በጣም ያው አይ አፕሪሺየት ያ ታዲያ ያ በርግጥ ይሄ ዘፈን እየሰማ አንድ ሰው አለመንቀሳቀስ አልችልም ካለ በጣም ምን ይቀጣሉ። ለምሳሌ አሁን አንድ የሚያስቅ ነገር አይታችሁ አለመሳቀት ይችላል ከሳቀፍ ተሽነፋችሁ ይባላል። እዚህ ጋርም ግን አለመወዛወዝ አትችሉም እዚህ ጋር ነጭም ለምን አይሆንም የፈለገ ነገር አይሆንም። ይሁን እንትናል የሆነ ነገር ብቻ እንዲም ትላላችሁ ታስታችሁ ወይ አውቃችሁ ግን ዛውት ምንድነው በአማርኛ ይሁን እንትናችሁ የእጅ ጸጉራችሁ የሆነ ነገራችሁ ይነሳሳል እንዳለ ሸነጣረግ እና በጣም አሪፍ ዘፈን ነው። በዛ ላይ ደግሞ ያው የተወደደ ዘፈን ነው። ያ ይገኛል ከድሮ ጀምሮ በጣም ወደሽ ባይናችን እንደዚህ ሲል ኦ ማይ ጋድ
ይሄ ደሞ ያልቀሳውን ከንቅፋ ተነስተ መጣች ካልገባውልች ስለዚህ ፊሎዬ ገብታለሽ በመሃል ያመለጠሽ ነገር የለም ያ ትንሽ መግቢያ ምናምን ይሰራ ነው ስለዚህ ቀጥሎ አብሮ ይቀጥሉ ታዲያውን እዚህ ጋር እንዴት ነው ዝክ ብዬ እንዴት ታዲያ ለማባትሽ እንዴ እንዴ ያልኩኩ አንቺ ራስሽ ዝምት ያለሽ ወረደ እ ዝምት ላለች ገርሞት እኮ ያለች እናትሽ መጣች ይላል በክብር ነው የመጣውታ እይ ወላይ ተጋግበው ወጥ እዚህ ጋር ሰቆጣና እንዴት እንደምትይ? ወፈይ ሲያይ ተመጨይ በስዋ ዘረጋው ኮትከሻ እዚህ ጋር እኮ ተቆርጣለች አባቴ እዚህ ጋር ትከሻ ላይ ብቻ በተኛት ነው ሌላ ምን ይላል ወልቀ ያለው እዚህ ጋር ይሄ ነበር ማለት ይፈልኩት እዚህ ጋር ማለት እንደዚህ ሆኖ ነው ይሄ ተከረበ ቲፕ ብሎ አለኝ ከስር እና አቀፋ ናከፍኩት አቀፍኩት ይባ አፈስኩት እዚህ ጋር ፈረመ እዚህ ጋር ፈረመ አግባተ ሲባል እኔ እንትን ነው ታቀልሽ ብር ብር ከክሽ እንዴ ያልኩት እኮ ብር ይለጥፋውላ እንዴሽ ፈረመ ነው ነው ግን ብር ሽልማት ነው ያልኩት አፊ ነው እንደዚህ ማለት ጀመረ እንዴት እንደዚህ ይል ለምንድን ነው አላውቅም የጨፈርኩት አውቶማቲካሊ ሳውንድ ይወጣልና ሳላስበው ደስ ይለኝ ጨፈረው እዚህ ጋር ነው እዚህ ጋር ተቆርጧል ማለት ነው እዚህ ጋር ግን ዋና ቪዲዮ አለ ዋና ቪዲዮ ላይ እንደው ተቻለ ከታረጋው ብቻ ሳይቀር እና ከዚህ ተቀጥሎ እንዲህ በቃ እንዲህ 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 ሲል በቃ ትክሽ ከበደውና እንዲህ ሄድ ወደፊት
አደናቀፈኝና ከዛ ዛጋ ተቆረጠ እንጂ በቀን አንድ ዲስክ ሰስጨፈረሱ ያደናቀፈኝ ግን እናሳያቸዋለን እኔ ነኝ ያቀፍኩት ዛ እየጨፈርኩ እንዲህ ይያልኩ ማለት ነው እንዲህ ይያላችሁ ትከሼ በቃ ሄደና አደናቀፈኝ ትከሼ ቀን እንዴ ቀደም እንደዚህ ይወረደ ሄዷል ከሰ በጣም ይያል ከተው ዘዋጆች ቆይ መስል ግን እዚህ ጋር መናገር ያለብን ማለት ነው ምንም ተዘጋጅተን አይደለም የገባነው ያ እዛው ራሳችን እዛው በዛው ነው የተገባባን የተነባበ ተዘጋጅተን እንዴ ነው የምትገባው እኔ እሷን እያነበብኳት እሷን እያነበበችኝ ዝም ብለን ነው እንጂ አንተ በጣም ያነበብክ ነበር እንጂ እንደዚህ ተዘጋጅተን ምናምን ቢሆን ነው ሞር እንደውም ፋኒም የተሻለ ሊሆን ይችላል በሚለው ኦኬ ላይክ ኮሪዮግራፊ አልሰራንበትም ምንም አንዳንዴ እኮ እንለያያለን ምንጨፍር አራምባ እናቆም ያ እንደውም ከዛ አንፃር ትንሽ ሞራል ያስፈልጋል እዚህ ፕሊዝ አንዳንድ ነገሮችን ማድረግ ያው እናንተን ለማሳቀም ምናምን አንዳንድ ነገሮችን ነው ይሄ ወዷል እንደዚህ ነው እሺ ኮል መንቀሳቀስ እንዴት ነው የምታንቀሳቀስ ይሄ መጀመሪያ ትከሻን በቃ ሎካል መጣ አለብህ ምንም መጫን የለብህም ላይክ የሆነ ኮምስ እራሱ ልቀቀውና ብቻ እንደስተን እንደዛ አስቂኝ ስሜት ነው የሚሰማኝ ትከሺ በስራት ያረኩት እንዳለ ነው የታወቀኛልና እኮ አታስባ ላይክ ትከሻን ጣለው በቃ ጣለውና ከዛ ብቻ ማንቀሳቀስ ብቻ ሃ ራፋን ከፍታ ማለት እንደዚህ እንደዚህ ብቻ ኮምፕሌክስ ኮስ ከታ ነው እንዴ? ያ ታዲያ ለኔ ደግሞ ማለት በቪዲዮ ሳይ ባይመጣ ብቻ ወጣ ትከሻጣ እዚህ ጋር ስኩዌር አይ ላቭ ኢት እዚህ ጋር እንትኑ እዚህ ጋር ለከ እንደሱና ያያቸውና እዚህ ጋር እንደዚህ ሲሉ ስለያያቸው በቃ ወዲያ እንዴ ያልኩ እንትን አልኩ ማለት እንትን እንኳረከው እና አሪፍ ነበር በጣም ብቻ ያው እናንተም ወደዳችሁታል እኛም ወደነዋል አሪፍ ስራ ነበር አጣይ ደግሞ እንግዲህ በርበረ ሰቦች እና ካላልን ከተሳካልን ጸልይ እና ሁሉንም ይዘን መጣለን አደራችሁ እንደጥቀየሙ ደግሞ በማለት እንሰራይ አንዳንዴ ራሱ ከዚህ በፊት ሰራ ነው በትክክል አልጨፈርሽም እንደዚህ አይደለም እንደዚህ አይደለም እንደዚህ አይደለም ይሏሉ እና ብዙ እንደዚህ አቃቂር ባታወጡ አሪፍ ነው ሁሉም ሰው እንግዲህ ከነቱ ወድ ሲወጣ ማንንም ሰው አይደለም ይችላል የሚወጣው ስለዚህ የቻለውን ነው የሚወክረው የቻለውን ነው የሚያቀርበው ያለውን ነው የሚያቀርበው እኔ ከቻልኩ ቻልኩ ነው እንግዲህ ካልቻልኩ ማልቻልኩ ነው ዋና ሞክሬ ያለው ነው ያገኛን ሲጨፈር ትክክለኛ እንደ ጉራጌኛ እንደሚጨፍሩት ካልጨፈርኩ ለምን አልጨፈርኩም ማለት ተገቢ አይደለም ትግረኛም ቢሆን ኦሮምኛም ቢሆን ሁሉንም በቃ ሰው ዋን ኦፍ ላጎትና ሙከራ ከመከረን እንግዲህ አንተ ልክ ነገር ነው ማለት ሰው ደሞ ፐርፌክት አይደለም ነጮቹም መተው እንግዲህ ያገር ቤት ሲለማመዱ ያው ፍላጎት ስላላቸው ነው እንጂ ያው በእነሱ ያየን እንስቅ እንችላለን ኖ ግን ነጮቹ ሲጨፍሩ በጣም አፕሪሼት እናደርጋለን እናደንቃለን ግን አበሻ ሲጨፍር ግን እንዴት አልቻልኩም ሳይለ ጨፍሮ እንኳን እንዴት በደንብ አልመታከውም እስክስታውን ብለው ራሱ ጀጅ የሚያረጋው አሉ የሚፈርዱ አሉና መሞከሩን ቢያንስ እንኳን አፕሪሼት ብታረጉ ጎበዝ ብትሉት አጋቂራው አጣውጣው አሪፍ ነው ደግሞ መችለው ግን አንድ ከመቶ አንድ ሰው ነው ይያልን ያለ ነው አይ ስዌር ባይቢያን 99%ዎቹ ላይክ አይ ላቭ ዩ ታው ወዳሽ ደስ ይላችሁ ያ እና ግን አለ አይጠፉም አንዳንዶቹ አይጠፉም እና በቀጣይም እንደዚህ ዘን መጣለን ሪአክሽን ቪዲዮ ቀጣይም እንግዲህ የኩራገኛም ሊመጣ ይችላል የኦሮምኛ የትግረኛ የትኛው እንደሚቀደም አይታወቅም እሱን ይዘን መጣለን እና ይሄ ቪዲዮ የተሰራው ያው ቀደም በራሳችን ሪአክሽን ማድረግ አንዱ ምክንያቱ ስለ ባክግራውንድ ያለውን ነገር ለማውራት ያመቻል ያው አንዳንዴ ራስህ ሰርተው ኤዲት አክተው ብቻ ነው የምታየው እንጂ ከባክግራውንዱስ ምን ነበር በለ ራስህ ቁጭ ብለህ ራስህ ፈን ያረጋልና እዚህ ጋር 3 ቪዲዮ ነው የሰራነው ያማ 3 ቴን የጨፈርነው አንድ ሁለታችን አንድ ላይ ጨፈርን እና
ሁለታችን አንድ ላይ ያለው እሱ ነው አንዱ ፓርት ሁለት ደግሞ በቃ ነው ይጨፈርኳል መሰለኝና ሙዚቃው በጣም ስለሸነጠኝ ለብቻ እንደገና አልጨፈርም ይሄ እንደገና የራሴን ለብቻ እየሰራሁበት ለብቻ ጨፈርኩ ከመጀመሪያው እስከ መጨረሻው ማለት ነው ከዛ ፋኒም ጨፈረ ያንን ነገር ነው ዋና ዋና ወይ ደግሞ ደስ ለእናንተ ደስ ይላል ብለን ያሰብነውን ፓርት ገጣጥመን ከሶስት ቪዲዮ ገጣጥመን የተሰራው እንጂ አንድ ወጥ ቪዲዮ አይደለም ኦኬ ሶስቴ ነው የጨፈርነው ነው ማለት ነው ያለው ሪአክሽን ቪዲዮ ይሄን ይመስላል በሌላ ሪአክሽን ቪዲዮስ ከምንገናኝ ድረስ እንግዲህ እንወዳችኋለን እዚህኛው ዩቲዩብ ቻናል ላይ ደግሞ ሁለት ሳምንት ሆኖናል ጠፍተናል በጣም ስላልተመቸን ነበረ ያ ሁለት ቻናል እንግዲህ ወደዚያ ማለት ይከብዳል እና በብዛት ደግሞ ስለ ልብሱም ያው ልብሱን አልተውነውም ያው በአሁን ሰዓት ኮሮና ስለሆነ ምንም ኬትም በኩል ልብስ ልናመጣ አንችልም ነገር ተዘጋግቷል ለዛ ነው ኢንተርኔት ላይ ደግሞ እንዳናስ አንዳንዴ እንትኑን ማወቅ አለብን ማቴሪያሉን ያው አታዩትም ወይ ደሞ አይ ዶንት ኖ ቼል ያያል የሁሉም ሳይዝ ይለያያልና እዚ ያገር እንመሰራበት እንዳለ ተዘክቷል ቲሸርቱን እናገኝበት ማለት ነው ለዛ እና እንወዳቸዋለን ኤፍኤስኤፍ ፋሚሊ እንወዳቸዋለን ከዚህ እንሰናበታቸዋለን ፒሳ